ከሀገሪቱ ምርጫ ቦርድ ሕጋዊ እውቅና አግኝተው የሚንቀሳቀሱ የፖለቲካ ፓርቲዎች ለአገር ሰላምና ለህዝቦች ተጠቃሚነት በጋራ ተቀናጅቶ መስራት እንደሚገባቸው የተናገሩት የደቡብ ክልል ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ጎበዜጉአም የጋራ ምክር ቤቶች ለህዝባቸው በሚጠቅም መልኩ የሀገሪቱን ህግና ህገ መንግሥታዊ ስርዓትን ማክበር የፖለቲካ አስተሳሰባቸው ሌሎችን በማይጎዳ መልኩ ሊተገብሩት ይገባል ብለዋል ከምርጫ የራሳቸውን የፖለቲካ ሪዮትና ፕሮግራም አዘጋጅተው ህጋዊ እንቅና አግኝቶ በአገሪቱ ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች ለህዝባቸው ሊጠቅም በሚችል መልኩ የሀገሪቷን ህግና ህገ መንግስታዊ ስርአትን በማክበር የፖለቲካ አስተሳሰባቸውና አተያያቸውን አመለካከታቸውን ሌሎችን ያንን የፖለቲካ ሪዮት አለም የማይከተሉ ሰዎችን ሊጎዳ በማይችል መልኩ ሁሉን በሚያካትት መልኩ ብቻም ሳይሆን ለፓርቲዎች ተባራቶቻቸው ና ለደጋፊዎቻቸው የሚነግሯቸው ሀሳቦች የሌሎችንም መፍትና ጥቅም የሚጋፋ ባልሆነ መንገድ ሊተገብሩ ይገባል እንደ ክልል ከጋራ ምክር ቤት የሚመጡ ቅሬታዎች ህጋዊ መንገድን በተከተለ መልኩም ምላሽ የሚያገኙበትን አሰራር መዘርጋቱን የተናገሩት አቶ ጎበዜም ከቁጫ ዲሞክራሲያዊ ፓርቲ ቁዴፓ ጋር በተያያዘ የጋሞዞን ፖለቲካ ፓርቲዎች የጋራ ምክር ቤት አባል ሆኖም መንቀሳቀስ ሲገባው የቀረበት ምክንያትና የፈጸመው ጥሰት ካለ ከሚመለከታቸው አካላት ጋር በመሆን ተጣርቶ ምላሽ በሚገኝበት አሰራር እንቀጥላለን ብለዋል የጋራ ጋራ ምክር ቤት የጋሞ ጋራ ምክር ቤት አባል አይደለም ቅሬታዎችም እኛ እየቀረበ አይደለም ግን አሉ የሚላቸው ችግሮች ጥሰቶች አሉ የሚለውን የጋሞ ጋራ ምክር ቤት አቅርቧል አሁን ኦብዘርቬሽናችን አንድ ብለን ጀምረናል ቀጣይ ዞኑን የሚመራ መንግስት አለ ዞኑን የሚመረው የዞኑ ዋና አስተዳደሪውን እናገኛለን ቀጥሎ ገዢው ፓርቲውን የሚመሩ ሰዎችን እናገኛለን ከዛ ቀጥለን ታችኛው መዋቅር ቁዲፓ ያለበት መዋቅርም ሄደን መሬት ያለው ሀቅ ምንድነው የሚለው ነገር ካጣራን በኋላ ጥፋት ማንጋን ያለው? ማን ከግጭ ምን እና ይሳራው ማን ከተሰጠው ሥልጣንና አግባብ ውጪ ጥሶ ሄደ የሚለው ነገር ካየን በኋላ ለሚመለከታቸው አካል ምክር ሀሳብ የምናቀርብ ስለሆነ አሁን ኢንቨስቲጌሽናችን አህዱ ብለን ጀምረናል የተለያዩ ሪዮት አለም ለሀገር ዲሞክራሲ ስርዓት ግንባታ እውን እንዲሆን የጋራ ምክር ቤቶች ትልቅ አስተዋጽኦ እንዳላቸው የተናገሩት የደቡብ ክልል ብልጽግና ፓርቲ ጽፈት ቤት የሲቪል ተቋማትና ፖለቲካ ፓርቲዎች ዘርፍ ኃላፊና የጋራ ምክር ቤቱ ምክትል ሰብሳቢ ወይዘሮ ጸዳለች ሚካኤል የተለያዩ የፖለቲካ ፓርቲዎች በጋራ ምክር ቤት ተደራጅተው ሲንቀሳቀሱ የጋራ በሚያ የሚያደርግ የቃል ኪዳን ሰነድ መሰረት መሆን እንዳለበት አንስተዋል የተለያዩ ፖለቲካ ፓርቲዎች አሉ የየራሳቸው የሆነ አስተሳሰብ ይኖራል አይዲዮሎጂ ይኖራል ያንን ደግሞ በተግባር የሚያረጋግጡበት የየራሳቸው አካሄድ ይኖራል ይሄ እንደተጠበቀ ሆኖ አሁን ደግሞ ስብስቡ ወይም የተፎካካሪ ፖለቲካ ፓርቲዎች የጋራ ምክር ቤት ተብሎ የተቋቋመው አንደኛ በሀገር ደረጃ ያለው የዲሞክራሲያዊ ስርዓት ግንባታው እውን እንዲሆን ትልቅ አስተዋጽኦ ያበረክታል የፖለቲካ ፓርቲዎች የጋራ ምክር ቤት ለህዝብና ለአካባቢው ልማት እንዴት እየሰሩ እንደሚገኙም በፖለቲካ ፓርቲዎች መካከል ያላቸው ችግር ምን እንደሆነም የክልሉ የጋራ ምክር ቤት ክትትልና ድጋፍ እያደረገላቸው መሆኑን ተናግረዋል በጋሞ ዞን የኢትዮጵያ ሶሻል ዲሞክራሲ ፓርቲ ተወካይና የዞኑ የጋራ ምክር ቤት ምክትል ሰብሳቢ አቶ ወንድሙ እቶም የጋሞ ዞን የፖለቲካ ፓርቲዎች የጋራ ምክር ቤት በኢትዮጵያ ውስጥ እንዳሉ እንደ ማንኛውም የጋራ ምክር ቤት ህግን መሰረት አድርጎ እየተንቀሳቀሰ መሆኑን ተናግረው እያንዳንዱ የፖለቲካ ፓርቲ የራሱን ማኒፌስቶ ና መተዳደሪያ ደንብ መሰረት አድርጎ እጅግ ጥንቃቄ በተሞላበት መንቀሳቀስ እንዳለበት አሳስበዋል ጋሞ ዞን ውስጥ አሁን አስር ተፎካሪ ፖለቲካ ፓርቲዎች አሉ አስር ምርጫ ክልል አለ በአስሩ ምርጫ ክልል ላይ ዘር በአንዱም በሁለቱም ወይም በሁሉም ላይ የተሳተፈ ነገር ግን የጋራ ምክር ቤት የምትሳደርበትን ሰነድ የፈረመ በጋራ ለመስራት የተስማማ ፓርቲ በፓርቲው መካከል በተፈጠረ ችግር ወይም ፓርቲዎች ከመንግስት ጋርም ባለ የተፈጠረ ችግር ካለ ወይም አንድ ፓርቲም ሊሆን ይችላል ሌሎችም እንደዚህ ጉዳዮችን በጋራ የመፍታት